የኔ ጌታ ያው ስራን የሰጠ ሃሌሉያ ሁሉን ይችላል። ሃሌሉያ የሚሳነው ነገር የለም። ያብዬ የአብስራ ታሪኩ ትባላለች። እቺ ኦክቶበር 19 2009 ሰኞ ቀን ከሰዓት በኋላ 7:30 ላይ ተወለደች። ዋንተሪ የአብስራ ሲላስ ያመልኩ የሚሰማ ጸሎትን የሚሰማ ያብስራ እሰይ አሜን በያ አሜን አሜን የናዝሬት ኢየሱስ ያብስራ እኔማ ጸሎትን የሚሰማ ያብስራ አምላክ አንተ እኔማ ጸሎትን የሚሰማ